ሄሎ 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 ውድ የኤኬቲዩብ ኦንላይን ትምህርት ተከታታዮች እንኳን ወደ ተወዳጁ ኤኬቲዩብ ኦንላይን ትምህርት በሰላም መጣችሁ። ዛሬ ከባለፈው ቀጣይ የሆነውን የ9ኛ ክፍል ኬሚስትሪን በአማርኛ ትምህርት አቀርብላችኋለሁ። ትምህርቱን የማቀርብላችሁ እኔ ኢንጂነር ተከታይ ባላለሁኝ። ትምህርቱን እጅግ በጣም ማራኪ ሳቢና ለተረዱ በመትችሉበት መልክ አቀርብላችኋለሁ። የዛሬው ትምህርታችን ወይም lesson 8 የዛሬው ትምህርታችን ወይም lesson 8 እንግዲህ ከባለፈው ትምህርቶቻችን የቀጠሉ ናቸው። periodic classifications of the elements the title is periodic classification periodic classification of the elements periodic classifications of the elements periodic classifications of the elements ምን ማለት ነው? እንግዲህ periodic classification ስንል አንድ ነገር በጅምላ ወይም ጥቅልል አድርገን ከማጥናት ይልቅ ነገሮችን ምን ብናደርግ የተሻለ ነው? በግሩፕ ወይም በቡድን ከፋፍሎ ማጥናቱ የበለጠ እና የተሻለ እንደሆነ በማሰብ እንግዲህ ትምርቱን በጣም ጠለቅ ባለና እጅግ በጣም ቀለልና ማራኪ በሆነ መልኩ እያየን እንቀጥላለን። ስለዚህ ተማሪዎች periodic classification ስንል እንግዲህ classification አላማ ሊኖረው ይገባል። classification ስንል ወይም periodic classification ብለን ስናስብ የራሱ የሆነ አላማና ተግባር ሊኖረው ይገባል። አለበለዚያ በግሩፕ ማጥናቱ እና በግሩፕ ማወቁ የተሻለ ነው። ነገር ግን classification ስንል አንደኛ ከጊዜ አንጻር፣ ሁለተኛ ከገንዘብ አንጻር፣ ሶስተኛ ነገር ደግሞ በቀላሉ ማስተዋወስ እንድንችል የምንጠቀምበት ዘዴ ወይም ቴክኒክ ነው። classification ስንል ዘዴ ወይም ቴክኒኮች ናቸው። ለምሳሌ በባዮሎጂ ትምህርት ብንሄድ ህይወት ያላቸውን ነገሮች በሁለት ክላሲፋይ አርገን ወይም መድበን ማየት እንችላለን። እንስሳትና ጽዋት ብለን በቀላሉ መድበን ወይም ከፋፍለን ልናጠና እንችላለን። ስለ ባህሪያት ሊሆን ይችላል፣ ስለ አረባባቸው ሊሆን ይችላል፣ ስለ ጤንነታቸው ሊሆን ይችላል፣ ወይም ደግሞ ስለ አጠቃላይ ነገሮች ማወቅ ብንፈልግ በምድብ አርጎ ማጥናት እጅግ በጣም ብዙ ጠቀሜታዎች አሉት። ሶ ክላሲፊኬሽንን እንግዲህ ስናስብ ቀድሞ በግሩፕ የሚጠኑበት ነገር ሆኖ ሳለ ለመጀመሪያ ጊዜ እንግዲህ የተለያዩ ሰዎች ወይም ሳይንቲስቶች የራሳቸውን የሆነ ዘዴ በመጠቀም ኤሌመንቶችን በግሩፕ ከፋፍሎ ማስቀመጥ አስፈለገ። ሶ some of the scientists which was attempting to classify elements summarized as follows. እንግዲህ ሳይንቲስቶች ኤሌመንቶችን በግሩፕ ወይም በቡድን ክላሲፋይ አድርጎ ማጥናት ያስፈልገበትን ምክንያት በራሳቸው አማካኝነት መግለጽ ወይም ማስቀመጥ ተችሏል። ሶ
እንግዲህ ቀጣዮቹ የምንመለከታቸው ሳይንቲስቶች ወይም ኬሚስቶች ለኬሚስትሪው እድገት ከፍተኛ አስተዋጽኦና ከፍተኛ የሆነውን ሚና የተጫወቱ ሰዎች ናቸው። ዛሬ ለምንማማርበት ትምህርት ወይም ለምናነሳቸው ነጥቦች ሁሉ ትልቁን አስተዋጽኦ ያበረከቱ ሳይንቲስት ወይም ኬሚስቶች ናቸው። ሶ የመጀመሪያውን እንግዲህ ግሩፕስ እንመለከት ወይም በቡድን የማጥናት ስራን ስናይ ቀድመን የምንመለከተው ዶበርኔር ስለሚባል የጀርመን ሳይንቲስት ነው። ዶበርኔርስ ትሪያድ ዶበርኔርስ ትሪያድ የመጀመሪያው እንግዲህ ባጭር ቋንቋ ትሪያድ ሲስተም የምንለው ነው። ትሪያድ ሲስተም ወይም ዶበርኔርስ ትሪያድ እንግዲህ እዚህ ጋር ምንድነው የምንመለከተው? እዚህ ጋር የምንመለከተው ነጥብ ምንድነው? ዶበርኔር ለመጀመሪያ ጊዜ ኤሌመንቶችን በግሩፕ በማወቅ ወይም በመሰብሰብ ጥናት ያካሄደ የጀርመን የኬሚስትሪ ባለሙያ ነው። ዶበርኔር he was a German chemist. So ሙሉ ስያሜውን ስናይ ጆሃናን ዶበርኔር ወይም ጄ ዶበርኔር ብለን ልናስቀምጠው እንችላለን። ጄ ዶበርኔር ኦር ጆሃናን ዶበርኔር ክላሲፋይ ጆሃናን ዶበርኔር ክላሲፋይ ኤሌመንትስ ሂ ክላሲፋይ ኤሌመንትስ based on their based on their atomic mass using three elements እንግዲህ ምን ማለት ነው? ዶበርኔር በግሩፕ ማጥናት ሲጀምር መሰረት ያደረገው 3 ኤሌመንቶችን ብቻ ነው። ጥናቱን ያካሄደው በግሩፕ ጥናቱን ማካሄድ የቻለው 3 ኤሌመንቶችን ብቻ መሰረት በማድረግ ነው። እነዚህ 3 ኤሌመንቶች መሰረት ያደረገ ጥናት ስለሆነ ሲስተሙን ትሪያድ ሲስተም ብለን ልንጠራው እንችላለን። based on three elements so the system which is called triad system. ትራይ ማለት 3 ማለት ነው። ትሪያንግል ለምሳሌ ብንወስድ 3 ጎን ያለው ምስል ማለት ነው። ትራይአንግል ኦር ትሪያንግል። ስለዚህ ተማሪዎች ዶበርኔር ትሪያድን ስናስብ በመጀመሪያ ደረጃ ማለት ነው ለመጀመሪያ ጊዜ በቡድን ኤሌመንቶችን ለማጥናት የሞከረ ሳይንቲስት ነው። ከዛ በፊት በነበረው ልምድ በተናጠል ስለተለያዩ ኤሌመንቶችን ጥናት ወይም አጠቃላይ ባህሪ ይሰራ ነበር። ነገር ግን ለመጀመሪያ ጊዜ በቡድን ጥናትን ማካሄድ የቻለ ሳይንቲስት ወይም የጀርመን ኬሚስት ጆሃናን ዶበርኔር ይባላል። ሶ the law which is triad's law the law its name the law is triad system ማለት እንግዲህ 3 ኤሌመንቶችን መሰረት ያደረገ የመከፋፈያና የማጥኛ ዘዴ ይሆናል ማለት ነው። ምናልባት እዚህ ጋር አንድ ሌላ መነሳት ያለው ነጥብ ኤሌመንቶቹን መሰረት አድርጎ ስራ ሲሰራ የኤሌመንቶቹን ማስ ታሳቢ ያደረገ ነው። እስቲ አንድ ትሪያድ ወስደን እንመልከት። በዚህኛው ምሳሌ ላይ ለምሳሌ ሊቲየም ማስ ነምበር 7 ሶዲየም ማስ ነምበር
23 ፖታሺየም ማስ ነምበር 39 ይሄ አንድ ትሪያድ ማለት ይሄ ነው እንግዲህ እነዚህ ኤሌመንቶች ተመሳሳይ ባህሪ አላቸው ብሎ በማሰብ አንድ ቤተሰብ ውስጥ አስቀምጣቸው ወይም አንድ ትሪያድ ማለት የሶስት ኤሌመንቶች ስብስብ እንግዲህ ተማሪዎች እዚህ ጋር ዶቨርኒየር ያስቀመጠው ወይም የሰራው ስራ ምንድነው መሃል ላይ የምናገኘው ኤሌመንት አሁን በዚህ አንድ ትሪያድ ላይ ማለት ነው መሃል ላይ የሚገኘው ኤሌመንትን ማስ ማወቅ ከተፈለገ ከዳር ያሉትን ኤሌመንቶች ማሳቸውን ደምረን ለሁለት ብናካፍለው የመጨረሻው ውጤታችን የሚሆነው መሃል ላይ የተቀመጠው ኤሌመንት ማስ ይሆናል የሚል አስተሳሰብ ነው ያለው ያ ማለት mass of middle element the mass of middle element mass of middle element the mass of middle element is the average mass the average mass of the average mass of the other two elements ምን ማለት ነው መሃል ያለውን ኤሌመንት ማስ ማወቅ ከተፈለገ ከዳር ያሉትን ሁለቱን ኤሌመንቶች ማስፈልገን ብንሰራቸው መሃል ላይ ያለውን ይሰጠናል የሚል አስተሳሰብ ነው ያለው ያ ማለት mass of sodium mass of sodium ማለት mass of lithium mass of lithium plus mass of potassium ሲካፈለስንት ለሁለት አቨሬጅ ማለት እንግዲህ ሁለት ነገሮችን ደምረን ከሆነ ለሁለት ማካፈል ሶስት ነገሮችን ከደምረን ለሶስት ማካፈል አቨሬጅ ሲሰራ እንደዚህ ነው በሂሳብ ትምህርት እንደምታውቁት ስለዚህ የሊቲየም ማስ ስንት ነው እናቃለን 7 ነው 7 ሲደመር የፖታሺየም ማስ ስንት ነው 39 ማስ ኦፍ ፖታሺየም 39 ነው ሲካፈል ለስንት ለሁለት ሶ 39 ሲደመር 7 46 46 ሲካፈል ለሁለት ስንት ይመጣል 23 እንግዲህ ተማሪዎች እዚህ ጋር ትልቁ ቁም ነገር ምንድነው ከላይ እነዚህ ተጽፈው የምናገኛቸው ቁጥሮች አሁንም የምንጠቀማቸው ቁጥሮች ናቸው ለካልኩሌሽን ብንፈልግ የሶዲየምን ማስ ማለት ነው የግድ የምንጠቀመው ቁጥር 23 ነው ነገር ግን በዛም በነበረው ሰዓትም ይሄ ህግን ተጠቅመን ስንሰራ የመጣልን ማስ 23 ነው እኛም የመጣልን ማስ 23 ቀድሞ በነበረው ወይም ደግሞ ዶቨርኒየር በሚያስበው የሂሳብ ስሌት አማካኝነት ስንሰራ የመጣልን ማስ እንት ነው 23 ነው እንግዲህ እዚህ ጋር እንደምትሰጡት ወይም እንደምትመለከቱት mass of sodium which is 23 mass of sodium 23 and mass of sodium by Dovernier triad system also 23 ስለዚህ ምን መጣልን ቀድሞ የነበረው አሰራር ለዚህኛው ትሪያድ ትክክለኛ ወይም ደግሞ የሚሰራ ህግ ነበር ማለት ነው ነገር ግን ሌላ ምሳሌ ብንመለከት ወይም አንድ ሌላ ትሪያድ ብንወስድ let's take example number 2 another triad chlorine atomic mass 35.5 bromine atomic mass 80 iodine atomic mass 127 እንግዲህ ከላይ ባየነው ህግ መሰረት መሃል ላይ የሚገኘው ኤሌመንት ማን ነው ብሮሚን ነው
ሶ የብሮሚን ማስ ተሰርቶ እንግዲህ አሁን ምን ተጠቀመው ማስ 80 ነው የብሮሚን ማስ 80 መምጣት አለበት በዚህ ህግ ተሰርቶ 80 መምጣት አለበት እስቲ እንደሚመጣ ወይም ይሄንን ቁጥር ማምጣት እንደማንችል ሶሉሽኑን ሰርተን እንመልከት ሶ ማስ ኦፍ ቢአር ማለት ወይም ማስ ኦፍ ብሮሚን ማለት ማስ ኦፍ ክሎሪን ሲደመር ማስ ኦፍ ክሎሪን ሲደመር ማስ ኦፍ አዮዲን ሲካፈል ለሁለት አቨሬጅ እየሰራን ስለሆነ ሲካፈል ለስንት ለሁለት ሶ የአንድ ክሎሪን ማስ 35.5 እንደሆነ እናቃለን ማስ ኦፍ አዮዲን 127 እንደሆነ እናቃለን ሲካፈል ለሁለት ሶ ሁለቱን ስንደምር የሚመጣልን ማስ ስንት ነው? ነጥብ 5ን መጀመሪያ እንወስዳለን 5 እና 7 12 1 አለን 1 እና 3 4 4 እና 2 6 1ን ወስደን ሲካፈል ለ2 162.5 ሲካፈል ለ2 81 ነጥብ 25 ይመጣል እንግዲህ ተማሪዎች 81 ነጥብ 25 በዚህ ሂሳብ ስሌት መጣልን ነገር ግን ብሮሚን ያለው ትክክለኛው ማስ ስንት ነው 80 ነው ብሮሚን ያለው ትክክለኛው ማስ 80 ነገር ግን በዚህ ካልኩሌሽን ስንሰራ የመጣልን ማስ ስንት ነው 81 ነጥብ 5 ይሄ ማለት ዶቨርኒየር ትሪያድ ሲስተም ማሳቸው ከፍተኛ ለሆኑት ኤሌመንቶች አይሰራም ማለት ነው። ማሳቸው እየጨመሩ ለሚሄዱ ወይም ትልልቅ ማስ ላላቸው ኤሌመንቶች ዶቨርኒየር ትሪያድ ሲስተም አይሰራም። ምክንያቱም ከትክክለኛው ቁጥር ወይም ከትክክለኛው ዋጋ በተወሰነ መጠን ዲቪየት ያደርጋል ወይም ጨምሮ ወይም ቀንሶ ልናገኘው ስለምንችል ዶቨርኒየር ትሪያድ ሲስተምን ማሳቸው ትልልቅ ለሆኑ ኤሌመንቶች እንደማይሰራ ማሰብ መቻል አለብን ሶ ዘ ፈርስት ኢምፖርታንት ፖይንት ትሪያድ ሲስተም ኢዝ ናት ወርከብል ትሪያድ ሲስተም ኢዝ ናት ወርከብል ፎር ሃየር ማስ ኤሌመንትስ ኢዝ ናት ወርከብል ፎር ሃየር ማስ ኤሌመንትስ ኢዝ ናት ወርከብል ፎር ሃየር ማስ ኤሌመንትስ ምን ማለት ነው ማሳቸው ከፍተኛ ለሆኑ ኤሌመንቶች ትሪያድ ሲስተም አይሰራም ምክንያቱም ከትክክለኛው ዋጋ ወይም ከትክክለኛው ቁጥር በተወሰነ መልኩ ዲቪየት ስለሚያደርግ ወይም ቁጥሩ ስለሚወጣብን ይሄንን ህግ ተግባራዊ ማድረግ አንችልም ሌላው ሁለተኛው መሰረታዊ ነጥብ ከዚህኛው ርዕስር ማለት ነው ትሪያድ ሚንስ the word triad means arranging three elements and it is not applied for it's not applied for
It's not applied for all elements. It's not applied for all elements. እንግዲህ ተማሪዎች ለመጀመሪያ ጊዜ በግሩፕ ኤሌመንቶችን በመክፈል ወይም በማስቀመጥ ጥናት የሰራ የጀርመን ሳይንቲስት ጆሃናን ዶቨርኒየር ይባላል። ህጉም ምን እንደሚባል ይጠራል ብለናል? አዎ ትሪያድ ሲስተም ይባላል። ለምን ትሪያድ ሲስተም ተባለ ደግሞ ስንል ማስረጃ የሚሆነን ምንድነው? ሶስት ኤሌመንቶችን ብቻ መሰረት ያደረገ የመከፋፊያ ዘዴ ስለሆነ ነው። ሶስት ኤሌመንቶችን ብቻ መሰረት ያደረገ ከፋፍሎ የማጥናት ዘዴ ስለሆነ ትሪያድ ሲስተም ብለን ጠራነው። እንግዲህ ደካማ ጎን ካለው ወይም ድክመት ካለበት ያንን ድክመት ማስተካከያ የሰጠ ሌላ ሳይንቲስት በሁለተኛ ደረጃ መምጣቻለ። ምክንያቱም ድክመት ካለ ያ ድክመት እየተስተካከለ ስራዎች እየተሰሩ ስለሚሄዱ ድክመቱን የመጀመሪያውን የትሪያድ ሲስተምን ድክመት ለሁለተኛው ሰው ወይም በሁለተኛ ደረጃ አስተካክሎ ያስቀመጠ ሳይንቲስት which is called John Newland ይባላል። ወይም ህጉን ስናስቀምጥ Newland's law of octaves Newland's law of octaves the Newland's law of octaves እንግዲህ ከርዕሱ ማየት ወይም መመልከት እንደምትችሉት octaves means 8 octagon ማለት ወይም octa የሚለው ቃል 8 የሚለውን ነገር ይገልጽልናል። octa ማለት 8 ነው። ስለዚህ የመጀመሪያው ነጥብን ወይም የመጀመሪያውን የመከፋፊያ ቁጥሮችን ማለት ነው ከ3 ወደ 8 ማሳደግ የቻለ ሳይንቲስት ነው John Newland። So John Newland states he states that when elements are arranged in increasing order in increasing order of their atomic mass increasing order of atomic mass ምንድነው? ከ3 ወደ 8 ማደግ ቻለ። ያ ደግሞ የተሻለ እድገት ነው። ምክንያቱም ሶስት ነገሮችን እያደረግን ከመናጠና 8 ነገሮችን በአንድ ላይ በማድረግ የ8 ነገሮችን ባህሪ አውቀን ቀጣይ ላሉት ነገሮች ደግሞ ለመስራት የተሻለ አድርገን ልናስብ ወይም ልንወስደው እንችላለን። ያ ማለት ምንድነው? በዚህ ህግ መሰረት every eight elements has similar properties to the first element. እንግዲህ ተማሪዎች ምን ማለት ነው እዚህ ጋር? ኒውላንድ ክላሲፊኬሽን ላይ ስንመጣ መሰረቱ እነ ቀደም እንደተነጋገርነው
ስምንት ኤሌመንቶችን መሰረት ያደረገ የመከፋፊያ ህግ ነው። ስምንት ኤሌመንቶችን ያ ማለት ምንድን ነው? ሁል ጊዜም አንደኛ ብለን የምንጀምረው ኤሌመንትና ስምንተኛ ብለን የምንደርስበት ኤሌመንት ባህሪ ተመሳሳይ ነው የሚል ህግ ወይም አስተሳሰብ ነው እዚህ ጋር ያለው። ለምሳሌ የሚከተሉትን ኤሌመንቶች እንመልከት። ነምበር 1 ሊቲየም፣ ኔክስት ቤሪሊየም፣ ቦሮን፣ ካርበን፣ ናይትሮጅን፣ ኦክሲጅን፣ ፍሎሪን፣ ሶዲየም፣ ማግኒዥየም፣ አሉሚኒየም፣ ሲሊከን፣ ፎስፈረስ፣ ሰልፈር ኤንድ ክሎሪን። ኔክስት ፖታሽየም ኤንድ ኔክስት ካልሽየም፣ ኔክስት ክሮሚየም፣ ኔክስት ቲታኒየም፣ ኔክስት ማንጋኔዝ፣ ኔክስት አይረን እና በመጨረሻ ብሮሚን። ኦኬ፣ እንግዲህ የስምንትን ህግ እነዚህ ኤሌመንቶች ላይ ተግባራዊ ለማድረግ ስንፈልግ ወይም ብናደርግ ስምንት ወይም የስምንት ህግ መሰረት ማድረግ ብንፈልግ ነጥቡ ምንድን ነው? አንደኛ ብለን የምንጀምረው ኤሌመንትና ልክ እንደ ሙዚቃ ኖታ የሙዚቃ ኖታን ታውቃላችሁ፣ ዶ ሜ ፊ ላ ሶ፣ ወይም ደግሞ ትክክለኛውን ሳውንድ ይዛችሁ ስትከተሉ አንደኛ ብላችሁ የምትጀምሩትና ስምንተኛ ብላችሁ የምትደርሱበት ኤሌመንት ባህሪ ተመሳሳይ እንደሆነ ይገልጽልናል። ተማሪዎች ከዚህ ለምሳሌ እንነሳ። ሌት ስታርት ፍሮም ሊቲየም፣ ከሊቲየም ተነስተን እንቁጠር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስለዚህ አንደኛ ብለን የጀመርነው ኤሌመንት ሊቲየም ነው። ዘ ፈርስት ኤሌመንት ኢዝ ሊቲየም። ዘ ፈርስት ኤሌመንት ኢዝ ሊቲየም። አሁን ባለን አቆጣጠር ዘ ፈርስት ኤሌመንት ኢዝ ሊቲየም ኤንድ ዘ ኤዝ ኤሌመንት ዊች ኢዝ ሶዲየም። ምን ማለት ነው? የአንደኛው ኤሌመንት ሊቲየም ብለን ተነስተናል። ያረፍነው ስምንተኛው ኤሌመንት ማን ነው? ሶዲየም ነው። ሶ እነዚህ ሁለት ኤሌመንቶች ሃቭ ዘ ሴም ፕሮፐርቲ አኮርዲንግ ቱ ኒውላንድስ ክላሲፊኬሽን። በኒውላንድ ክላሲፊኬሽን ህግ መሰረት ኦር አኮርዲንግ ቱ ኒውላንድስ ፔሪዲክ ክላሲፊኬሽን ዘ ፈርስት ኤሌመንት ኤንድ ዘ ኤዝ ኤሌመንትስ ሃቭ ዘ ሴም ፕሮፐርቲስ። ሌላው ተማሪ ደግሞ ከካርበን ሊነሳ ይችላል። አንደኛ ብሎ የሚጀምረው ከካርበን ሊሆን ይችላል። ሶ ካርበንን አንደኛ ብሎ ከተነሳ ወደ ቀኝ ነው የምንቆጥረው ማለት ነው። ካርበን አንደኛ ከሆነ ናይትሮጅን ስንተኛ ይሆናል? ሁለተኛ። ሶስተኛ ኦክሲጅን፣ አራተኛ ፍሎሪን፣ አምስተኛ ሶዲየም፣ ስድስተኛ ማግኒዥየም፣ ሰባተኛ አሉሚኒየም፣ ስምንተኛ ሲሊከን ይሆናል። ያ ማለት በዚህ ህግ መሰረት ካርበን ኤንድ ሲሊከን ሃቭ ዘ ሴም ፕሮፐርቲስ አኮርዲንግ ቱ ጆን ኒውላንድስ ኦክቴቭስ ሎ። ስለዚህ ተማሪዎች ከትሪያድ ሲስተም ኒውላንድ ክላሲፊኬሽን ወይም ኒውላንድስ ሎስ ኦፍ ኦክቴቭስ
እጅግ በጣም የተሻለ የመከፋፊያ ዘዴና የማጥኛ ዘዴ ይሆናል ማለት ነው። ነገር ግን አሁንም እዚህ ጋር ማስቀመጥ የምንችለው ነጥብ እነዚህ ጥናቶች ላይ ችግር እንዳለበት መመልከት ወይም ማየት እንችላለን። እዚህ ላይ መመልከት እንችላለን። ሶ ችግሮቹ ምንድናቸው ስንል ችግሮቹ የሚከተሉት ናቸው። የተሻለ ቢሆንም የሚከተሉት ችግሮችን ግን መመልከት እንችላለን። Or the so-called the drawbacks of Newland. ከኒውላንድ የመከፋፊያ ህግ ወይም ስርዓት ውስጥ እንደ ችግር የምንመለከታቸው ነጥቦች አንድ በአንድ ልናስቀምጥ እንችላለን። ነምበር 1 ለምሳሌ ሌት ፎስፈረስ ኢዝ ዘ ፈርስት ኤሌመንት። በዚህ ከላይ በተመለከትነው ሰንጠረዥ ላይ ወይም የኤሌመንቶች ስብስብ ውስጥ ፎስፈረስን የመጀመሪያ አድርገን ብንወስድ ስምንተኛው ኤሌመንት የሚሆነው the first element and manganese is the eighth element. ፎስፈረስን አንደኛ ካረግን ማንጋኔዝ ስንተኛ ኤሌመንት ሊሆን ነው? አዎ ስምንተኛ ይሆናል። በህጉ መሰረት ደግሞ ምንድነው የሚለን? አንደኛና ስምንተኛ ላይ የምናገኛቸው ኤሌመንቶች ሁሉ ተመሳሳይ ባህሪ አላቸው ይለናል። በዛ መሰረት ፎስፈረስ and manganese have same property. በህጉ መሰረት ስንሄድ have same property. But this is not true. Because phosphorus is non-metallic elements. Phosphorus is non-metallic elements. But manganese is metallic elements. manganese which is a metallic elements. ስለዚህ አንደኛው ችግር ምንድነው? ሜታሎችን ከነን ሜታሎች ጋር ተቀላቅለው ባህሪያቸውን ማመሳሰል ወይም ደግሞ ተመሳሳይ ነው ብለን እንድንናገር ያስገድደናል። ምናልባት እዚህ ጋር ተጨማሪ ነገሮችን ማየት ካስፈለገን ሰልፈር and iron. ሰልፈርን አንደኛ ካልን ስምንተኛ ብለን የምንደርስበት ኤሌመንት iron ነው። but sulfur is what type of element? non-metallic elements. but iron is metallic elements. so metal and non-metal have different chemical properties. ወይም አጠቃላይ ባህሪያቸው ሜታል ከነን-ሜታል ጋር በፍጹም አይመሳሰልም። ስለዚህ እነዚህን ነጥቦች ወይም እነዚህን ችግሮች ማስተካከያ ሊሰጠን የሚችል ሌላ ህግ ወይም ሌላ ዘዴ ያስፈልገናል ማለት ነው። አንደኛው ጌ ነበር ወይም ችግር። ሁለተኛው ሌላው ችግር ኖብል ጋዝ has no any place. ኖብል ጋዝ has no any place. እዚህ ጋር አንድ ትልቅ ቁም ነገር ማየት ያለብን ኖብል ጋዞችን የምናስገባ ከሆነ የስምንት ህግ መሆን ይቀርና የዘጠኝ ህግ ሊሆንብን ነው። ምክንያቱም ለምሳሌ
ከፍሎሪን ቀጥለን አንድ ኖብል ጋዝ ኒየን ቢገባ ከሊቲየም ተነስተን ብንቆጥር ሊቲየም አንደኛ፣ ምናልባት ሙሉን ባልጽፈውም ከላይ ሪፈር ማድረግ ይቻላል። አንዱን ላሳያችሁ፣ ሊቲየም፣ ቤሪሊየም፣ ቦሮን፣ ካርበን፣ ናይትሮጂን፣ ኦክሲጂን፣ ፍሎሪን ነበረ ቀደም የሰራ ነው። አሁን በሁለተኛው ኖብል ጋዝ ወይም ግዑዝ ጋዝ ቦታ የላቸውም ስንል እነሱ ከገቡ ለምሳሌ ኒየን እዚህ ጋር ቢገባ እና ቀጣይ ያለን ሶዲየም ቢሆን ሊቲየም አንደኛ ኢለመንት ነው ካልን ኢፍ ሊቲየም ኢዝ ዘ ፈርስት፣ ቤሪሊየም 2፣ ቦሮን 3፣ ካርበን 4፣ ናይትሮጅን 5፣ ኦክሲጅን 6፣ ፍሎሪን 7፣ ኒየን 8፣ ሶዲየም 9። ምን ሆነ? የ8 ህግ መሆኑ ይቀርና የ9 ህግ ሊሆንብን ነው። ምክንያቱም በአሁን ሰዓት ኖብል ጋዞች ተካተው ስለምናገኝ በዛ ሰዓት እነዚህን ኢለመንቶች ታሳቢ አላደረገም ነበር ማለት ነው። ሶ እነዚህን ኢሌመንቶች ታሳቢ ደግሞ ካላደረገ የግድ ማስተካከያ ማድረግ ይኖርብናል ማለት ነው። ሶ ይህንን ማስተካከያ እንግዲህ ለማድረግ ሌላ ተጨማሪ ህግ ያስፈልገናል ማለት ነው ተማሪዎች። ሶ ዘ ፈርስት ዶቨር ኒየር ትሪያር ሲስተም፣ ሰከንድ ጆን ኒውላንድስ ፔሪዮዲክ ክላሲፊኬሽን። ይህንን ካየን ቀጣዩ ርዕሳችን የሚሆነው ምንድን ነው? ከላይ ያሉትን ችግሮች የሚፈታ ሌላ ህግ ያስፈልገናል፣ ወይም ደግሞ ዘ ሞደርን ፔሪዮዲክ ቴብል። ዘ ሞደርን ፔሪዮዲክ ቴብል እንግዲህ ሞደርን ፔሪዮዲክ ቴብል ላይ ስንመለከት የምናነሳው ነጥቦች አሉ። ሞደርን ፔሪዮዲክ ቴብልን ስንመለከት የምናነሳቸው ነጥቦች አሉ። እነዚህ ነጥቦች ተራ በተራ ወይም ደግሞ አንድ ባንድ እያየን መቀጠል ይኖርብናል። ምክንያቱም አንዱን ነጥብ ይዘን ወደ ቀጣዩ ስናልፍ እርስ በርስ የተያያዙ እንደሆኑ ማሰብም ስለሚያስችለን ማለት ነው ተማሪዎች። ሶ የመጀመሪያውን ነጥብ ስንመለከት ወይም የመጀመሪያውን ሀሳብ ስናይ which is known as the periodic law ወደ ዘመናዊው ፔሪዮዲክ ቴብል ስንመጣ ፔሪዮዲክ ሎው የሚለውን ርዕስ ማየት ይኖርብናል። እንግዲህ በዚህ ስር የምንመለከተው ወይም ሞደርን ፔሪዮዲክ ቴብልን ስንመለከት የምናነሳው የመጀመሪያው ከፍተኛ አስተዋጽኦ ያበረከተ ሰው ማለት ነው ሜንደሊቭ የሚባል የራሽያ ኬሚስት አለ። ሜንደሊቭስ ፔሪዮዲክ ሎው ሜንደሊቭስ ፔሪዮዲክ ሎው ሶ እንግዲህ ከላይ ማንሳት እንደተቻለው ሜንደሊቭስ ፔሪዮዲክ ሎውንም ስንመለከት ሜንደሊቭስ ፔሪዮዲክ ሎው ኢት ስቴትስ ሜንደሊቭስ ፔሪዮዲክ ሎው ኢት ስቴትስ ዘ ፕሮፐርቲስ ኦፍ ዘ ኢሌመንትስ ዘ ፕሮፐርቲ ኦፍ ዘ ኢሌመንትስ አር periodic function of
their atomic mass. እንግዲህ የነዚህ ሶስት ሰዎች አመለካከት ወይም አስተሳሰብ ኤሌመንቶች ያላቸውን ማስ መሰረት ያደረገ ነው። ኤሌመንቶች ያላቸውን ማስ መሰረት ያደረገ ነው ምን ማለት ነው? ኤሌመንቶች ያላቸው ማስ ካላቸው ባህሪ ጋር የተያያዘ እንደሆነ ለማሳየት ሶስቱም ሰዎች የተጠቀሙበት መመዘኛ ነው የሆነ ነጥብ ነው። It is based on the element's atomic mass. ሮበርት ኔረንን ብናይ እንደዛው ማሳቸውን መሰረት አድርጎ ነው ካልኩሌሽኑን የሰራው። ኦክቴቭስ ሎውንም ብንመለከት ወይም ኒውላንድ ክላሲፊኬሽንን ብናይ መሰረት ያደረገው ማሳቸውን ነው። ሜንደሊቭንም ብንመለከት መሰረት ያደረገው ማሳቸውን መሰረት በማድረግ ነው። ሶ እንግዲህ ሜንደሊቭ he was known as the father of periodic table. እንግዲህ ጥንቃቄ ደረግ ሞደርን periodic table እንላለን ምን ማለት ነው? ኤሌመንቶችን ሲደረድር ከሶስት ተነስተን አሁን ስንት ላይ ደርሰናል ብለናል? 8 ከ8 ተነስተን ወደ 63 የሚደርሱ ኤሌመንቶች ላይ ደረስን። ከ8 ወደ 63 or only 63 elements were known. were known when Mendeleev constructed when Mendeleev constructed his table. In 1871. እንግዲህ ከ3 ወደ 8 አሁን ደግሞ ከ8 ወደ 63 ደረስን። እንግዲህ 63 ኤሌመንቶች ያላቸውን ባህሪ መሰረት በማድረግ ሰብሰብ አድርጎ ለማጥናት የቻለ የጀርመን ኬሚስት ወይም ራሽያን ኬሚስት his name ዲሜትሪ ኢቫኖቪች ሜንደሊቭ ተብሎ የሚጠራ የራሽያ ኬሚስት አለን ማለት ነው። ዲሜትሪ ኢቫኖቪች ሜንደሊቭ ለምንድን ነው እንግዲህ የዘመናዊ ወይም ዘ ፋዘር የፔሪዮዲክ ቴብል አባት የሚል ስያሜ የተሰጠው ስንል ባበረከተው ከፍተኛ የሆነ ስራ ነው ወይም ሰርቶ ባለፈው ከፍተኛ ስራ የፔሪዮዲክ ቴብል አባት የሚል ስያሜ የተሰጠው። ምክንያቱም እንግዲህ በዛ ሰዓት ሜንደሊቭ left a blank space for undiscovered elements and also predicted mass masses and other properties of these unknown elements.
these unknown elements. እንግዲ ላልታወቁት ኤሌመንቶች ተማሮች እንግዲ አስተውሉ በጊዜውና በሰዓቱ ላልታወቁት ኤሌመንቶችና ወደፊት እንደሚገኙ ለሚያስባቸው ኤሌመንቶች ባዶ ቦታ ትቶ ያልፍ ነበር በሰዓቱ. He left a blank space for undiscovered element. በ1871 ወይም የስራ ወይም የጥናት ሲካሄድ ላልተጠኑት ኤሌመንቶች ባዶ የሆነ ቦታ ትቶ ያልፍ ነበር. ባዶ የሆነ ቦታ ትቶ ያልፍ ነበር. እንደዚሁም እነዚህ ወደፊት የሚገኙ ኤሌመንቶች ያላቸውን ማስ እና ሌሎችንም ባህሪያቶች በሰዓቱ አስቀምጦ ነበር. ካስቀመጠም በኋላ ጥናቱ ተካሂዶ በአሁን ሰዓት ኤሌመንቶቹ ተገኝተው ብንመለከት ሜንደሊፍ ትቶ ካለፈው ወይም ካስቀመጠው ባህሪ ጋር በጣም በጣም ተቀራራቢና ተመሳሳይ ናቸው. እጅግ በጣም ተቀራራቢና ተመሳሳይ ናቸው. ስለዚህ ትቶ ለሚያልፋቸው ኤሌመንቶች ወይም ቦታዎች ስም ሰጥቶ ያልፍ ነበር. Mendeleev called these elements eka. Eka silicon and gave the symbol ES. ኤካ ሲሊከን ማለት ለምሳሌ ከሲሊከን ቀጥሎ የሚገኘው ኤሌመንት ኤካ ሲሊከን ተብሎ ይጠራል. ያም ኤሌመንት ማን ነው? which is known as germanium. gallium and the other one which is germanium. ኤካ ሲሊከን ማለት ከሲሊከን ቀጥሎ የሚገኝ ኤሌመንት እንዳለ እና በሰዓቱ ቦታ ትቶ ማለፍ የቻለ ሳይንቲስት ነው. እንግዲህ እነዚህን ኤሌመንቶች ካየን የመጀመሪያው ኤሌመንት ሲሊከን ማለት ነው ወይም ከሲሊከን ቀጥሎ የሚገኘው ኤሌመንት ጋሊየም እንደሆነ ከዛም ሌላውን ኤሌመንት እንደዚሁ ክፍት ቦታ ትቶ ያለፈው ጀርመኒየም ወይም ደግሞ ሲምቦላችንን ብናስቀምጥ ጂኤ ማስቀመጥ እንችላለን ስያሜ ሰጥቶ ያልፍ ነበር. ሶ ከዚህ ስራው ተነስተን ነው ሜንደሊፍ የፔሪዲክ ቴብል አባት ብለን ልናስቀምጠው የምንችለው. አሁንም እዚህ ጋር ጥሩ ስራ ቢሰራ ችግሮች ግን ነበሩበት. ሜንደሊፍ ድሮባክስ ኦፍ ሜንደሊፍ ክላሲፊኬሽን drawbacks of mendeleev classification. እንግዲህ 63 ኤሌመንቶችን መሰረት አድርጎ ስራ ቢሰራም አሁንም ከላይ ካስቀመጥናቸው ሳይንቲስቶችን ማንጻር ዲፌክት ወይም ፕሮብሌሞች ነበሩበት. የመጀመሪያው ፕሮብሌም there is no position for isotopes. አይዞቶፖችን ግን መሰረት አድርጎ ወይም አይዞቶፖች ላላቸው ኤሌመንቶች ታሳቢ ያደረገ የመከፋፈያ ዘዴ አይደለም. ምክንያቱም ለምሳሌ ሃይድሮጅን 3 አይዞቶፖች አሉት ማሳቸው የተለያየ. ሶ ማሳቸው የተለያየ እነዚህ 3 ሃይድሮጅኖችን ካየን ፔሪዲክ ቴብል ላይ ሶስት የተለያየ ቦታ ልንመለከተው ነበር. ሶስት የተለያየ ቦታ ነገር ግን ሃይድሮጅን ተጽፎ የምናገኘው ስንት ቦታ ላይ ነው ቢባል አንድ እና አንድ ቦታ ላይ ብቻ ይሆናል. ሃይድሮጅን ተጽፎ የምናገኘው አንድ እና አንድ ቦታ ላይ ብቻ ነው. ሶ ይሄ ችግር
ታሳቢ ያደረገ የመከፋፊያ ዘዴ አልነበረም ማለት ነው። ሁለተኛው ችግር there is wrong order. There is wrong order of some elements. እንግዲህ ለአንዳንድ ኤሌመንቶች ደግሞ የተሳሳተ አይነት አቀማመጥ ነበረው። ለምሳሌ አርገን ጽፈን ቀጥሎ ፖታሺየም ነው የምንጽፈው። አሁን ባለው ፒሪዮዲክ ቴብል ላይ ስናይ አርገን ቀድሞ ተጽፎ ቀጥሎ ያለው ፖታሺየም ነው። በሜንዴሊፍ ህግ ብንሄድ ማሱ ከግራ ወደ ቀኝ ስንሄድ መጨመር ነበረበት። ነገር ግን የአርገንን ማስ ስንመለከት 40 ነው። ነገር ግን ፖታሺየምን ስትመለከቱት ደግሞ ስንት ነው? 39 ነው። ያ ማለት ከ40 መጨመር ሲገባው የተሳሳተ መሆኑን ከዚህ ምሳሌ ላይ መገንዘብ ትችላላችሁ። ሶ ይሄንን ካየን ተማሪዎች እነዚህን ከላይ ያየናቸውን ትምህርት ሊያካትት የሚችል ኤክሰርሳይዝ ጥያቄዎችን እንሰራለን። የመጀመሪያው ጥያቄ question number 1 write the advantage and defects of Mendeleev's periodic law. ችግሮቹንና ጠቀሜታው የሜንዴሊቭ ፔሪዮዲክ ክላሲፊኬሽን ወይም ህግ ችግሮቹንና ጠቀሜታዎቹ ምን እንደሆኑ አስቀምጡ። ሁለተኛው ጥያቄ write the name of elements which were predicted by Mendeleev. እንግዲህ ስራው በተሰራ ሰዓት እና ወደፊት ሊሰሩ ስለሚችሉ ኤሌመንቶች ወይም ፕሪዲክት ስላደረጋቸው ኤሌመንቶች በተነጋገርነው መሰረት እነዚህን ጥያቄዎች ትመልሳላችሁ። ሶስተኛው write the demerit ስንል ጠቀሜታዎቹ ናቸው። demerit ስንል እንደ ችግር የምናነሳቸው demerits of አንደኛው የመጀመሪያው Dovernier Triad. What is the demerits of Dovernier Triad? Number 2, Newland's Octave's Law. You have to write Mendeleev's እና Dovernier's demerits ወይም እንደ ችግር የሚነሱ ነጥቦች ታስቀምጣላችሁ ማለት ነው። አራተኛው ጥያቄ ምንድነው ፔሪዮዲክ ቴብል? ምን ማለት ይመስላችኋል? ፔሪዮዲክ ቴብል ምን ማለት ነው ወይም
ምን ለመግለጽ የምንጠቀምበት ቃል ነው periodic table what does it mean periodic table so እንደ መግቢያ እና periodic tableን በዝርዝር ለማየት سنፈልግ ከኋላ ያሉትን አመጣጡንና ሂደቱን በትክክል ማወቅ ስላለብን እነዚህን ነጥቦች ወይም ጥያቄዎች በመስራት ያላችሁንና ከላይ ያየናቸው ነጥቦች በትክክል መገንዘባችሁን ለማወቅና ለመረዳት ያስችላችኋል ብዬ ስላሰብኩ እነዚህን ጥያቄዎች ተሰሩልኛላችሁ። እንግዲህ ተማሪዎች ዛሬ ያየናቸውን ወይም ከላይ የተመለከትነውን እጅግ ማራኪና እጅግ በጣም በቀላሉ መረዳት የሚችልበትን ትምህርት ተምረናል። ይህንን ትምህርት በጣም በጥሞና ስለተከታተላችሁኝ ከልብ ያመሰግናለሁ። ትምህርቱን እንደተለመደው ላይክ በማድረግ ለጓደኞቻችሁ ሼር በማድረግ ትምህርቱን ለሌሎች እንዲደርስ ማድረግን እንዳትረሱ። ምንጊዜም የኤኬ ዩቲዩብ ጥያቄ እና የተከበረ ጥያቄው ነው። እጅግ በጣም አመሰግናለሁ። ሰናይ ምሽት፣ ሰናይ ውሎ፣ መልካም ቀን። ባባይ ቻው።